የከዳው የዋታ መራርና ዋሽንግተን የመሸገው የጦርነቱ ባለቤትም በህዋት ወታደራዊ አመራሮች በኩል የመክዳት እንግስቃሴ እንዳለ አቶ ሬድዋን ሁሴን አረጋግጧል። ህዋት እስላም ስምነቱን እንዲያፈርስ የሚጎተጉት ዶክተር ቴድሮስ አዳኖም ጭምር ያሉበት አንድ ቡድን ዋሽንግተን ውስጥ እንዳለ እየተነገረ ነው። ያይል የዋታ አመራሮችን ለማስከዳት እየጣረ ነው። ለደብረ ጽዮን ስለዚህ ቡድን ቀደም ብለው ተናግረው ነበር። ቡድኑ ኮኔክሽን ጋር በመሆን አብሮ እየሰራ ለመሆኑ የሚያረጋግጡ መረጃዎችም ተገኝተዋል። ለመክዳት ዳርዳር ያለ የህዋት ታጣቂዎች ትጥቅ እንዲያስረክቡ እየቀሰቀሰ ስላሉ ቡድንና በአሜሪካውኑ የሰላም ስምነቱ እንዳይፈጸም እየሰራ ስላለው ኃይል ዝግጅት ይዘን ቀርበናል። ካማራ ህዝብ ስኬርትራ ድረስ እያደረጉ ስላለው ዘመቻና ስለ ሰሞኑ ጭፍጨፋም ጭምር አያይዘን እንመለከተዋለን። እስከ ፍጻሜው ድረስ ቆይታችሁን ክፍታ ዴል ጋር አድርጉም። የሰላም ስምምነቱ ይደረግ ከተባለበት ጊዜ አንስቶ በዋት መካከል ክፍፍል እንዳለ ክራሳቸው የህዋት ከፍተኛ አመራሮች በኩል ጭምር ሲነገር እንደነበር ይታወቃል። ስለዚህ የሰላም ስምምነቱን አልቀበልም፣ ትጥቅም አልፈታም፣ መዋጋቴን መቀጠላሉ የሚለው የህዋት ኃይል ወታደራዊው ክፍል እንደሆነ ታደሰ ወረደ ከዚህ ቀደም ጠቁመው ነበር። አሁን ደግሞ የጠቅላይ ሚኒስትሩ አማካሪ አምባሳደር ሬድዋን ሁሴን በግልጽ ታጣቂዎቻቸው ትጥቅ እንዳይፈቱ የሚቀሰቅሱና አሻፈረን ያሉ የህዋት ወታደራዊ አመራሮች አሉ ሲሉ አረጋግጠዋል። ባጭሩ በህዋት ውስጥ ትጥቅ አንፈታም ያለ ኃይል ተፈጥሯል። ይህ ኃይል ወታደራዊ ክፍል ውስጥ የሚገኝ ነው። የኃይል አሜሪካ ካለው ቡድን ጋር ግንኙነት እንዳለው የሚያሳይ መረጃ አለ። ወታደራዊውን ክፍል ጀነራል ታደሰ ወረደ የሚመራው እንደሆነ ይታወቃል። ነገር ግን ኃይሉ ያፈነገጠው ከራሱ ከጀነራል ታደሰ ወረደ ጭምር ነው። ምክንያቱም በቅርቡ ታደሰ ወረደ ትጥቅ አንፈታም የሚል አቋም የያዙትን የህዋት ታጣቂዎች ትጥቅ እንዲፈቱና ወደ ተዘጋጀላቸው ካምፕም እንዲገቡ ጥሪ አቅርበውላቸው ነበርም። ከዚህም ባለፈ እነዚህ ታጣቂዎች ትዕዛዝ የማይቀበሉ ከሆነ ለሚወሰድባቸው እርምጃ ኃላፊነቱን የሚወስድ እንደሌለ አስታውቀው ነበርም። አሁን ጉዳዩ በመንግስት ተረጋግጧል። ለማፈንገጥ እየሞከረ ያለ ኃይል አለም። የኃይል አቅም ያለውና ልዩነት የሚፈጥር እንደማይሆን ግልጽ ነው። 60% የሚሆነው የህዋት ታጣቂ ጥሪውን ተቀብሎ ከምሽግ ወጥቶ ወደ ካምፕ ገብቷል። እና አሜሪካ ከሰላም ስምምነቱ የሚያፈነግጥ ኃይል ካለ እርምጃ እንደሚወስዱ ቀደም ብለው አስጠንቅቀዋል። አሜሪካ ትግራይ ላይ የሚደረገውን ሁሉንም ነገር በሳተላይት እንደሚከታተሉ ዶክተር ደብረ ጽዮን ከዚህ ቀደም መናገራቸው ይታወሳል። ከስምምነቱ የሚያፈነግጥ ኃይል ካለም እርምጃ እንወስዳለን እንዳሏቸው ዶክተር ደብረ ጽዮን አክለው ተናግረው ነበርም። ስለዚህ ወደ ሌላ እርምጃ ቢገባ እንኳን ድጋፍ የማያገኝ የህዋት ሽራፊ ኃይል ምንም ሊፈጥር አይችልም። ይህንን ጉዳይ እያቀጣጠለ ያለው የትግራይ ጦርነት ባለቤት የሆነው አሜሪካ የሚገኘው ኃይል ነው። የኃይል የትግራይን ዲያስፖራ የሚያስተባብርና እነ ዶክተር ቴድሮስ አዳኖም የሚመሩት እንደሆነ ይነገራል። የኃይል ማህበራዊ ሚዲያውን የሚቆጣጠርና ግጭቶችን የሚያባብስም ጭምር ነው። የህዋት ኃይሎች አፈንግጠው እንዲወጡ ጭምር የሚጎተጉተው ይህ ኃይል ነው። አሁን ለማፈንገጥ እየሞከረ ያለው የህዋት ወታደራዊ ክፍልና በአሜሪካ ያለው ኃይል አንድ የሚያመሳስላቸው ነገር ቢኖር ከፍተኛ የሆነ የአማራ የኢትዮጵያና የኤርትራ ጥላቻ ነው። ትግራይ እንደ ሀገር እንድትፈጠር እንጂ በሰላም ከኢትዮጵያ ጋር በእኩልነት እንድትቀጥል አይፈልጉም። ኢትዮጵያ የምትባለው ሀገር እንድትፈርስ ከሰሞኑ ጭምር ከፍተኛ እንቅስቃሴ ሲያደርጉ ነበርም። ከሰሞኑ ከወለጋው ጭፍጨፋና ከአዲስ አበባ የባንዲራ ጉዳይ ጋር ተያይዞ ከፍተኛ ዘመቻ ሲያደርጉ ነበርም። የህዋት አክቲቪስቶች በግልጽ ከኦነግ ሸኔ አክቲቪስቶች ጋር አብረው በግጭቶች ላይ እሳት ሲያርከፈክፉ ነበርም። ፋኖ በወለጋ ገብቶ ጥቃት እየፈጸመ እንደሆነ ያስተጋቡት ከኦሮሞ አክቲቪስቶች በላይ የህዋት አክቲቪስቶች ናቸው። የህዋት አክቲቪስቶች በግል ሳይሆን እንደ ቡድን ተመሳሳይ ይዘት ያላቸው መልእክቶች ነው ሲያሰራጩ የነበረው። ይህ ደግሞ ከላይ አቅጣጫ የሚሰጣቸው ኃይል እንዳለ መረዳት ይቻላል። የትግራይ ተወላጅ አክቲቪስቶች ስለ ኢትዮጵያ ሰላም መቆም እስካልጀመሩ ድረስ የህዋት የሰላም ስምምነት ሐሰተኛ እንደሆነ ጠቋሚ ሊሆን ይችላል። እነዚህ አክቲቪስቶች ያፈነገጠውን የህዋት ኃይል አበጀህ በማለት ድጋሚ ሌላ ግጭት ለመፍጠር ጭምር እየሰሩ ነው። የኢትዮጵያን ሰላም አልፈለጉም። የጠመንጃ ላንቃ መዘጋቱን አልፈለጉም። አሁንም ከኦነግ ሸኔ ጎን ቆመው ግጭትና ክፍፍል እያራገቡ ነው። ወለጋ ላይ የአማራ ተወላጆች በኦነግ ሸኔ እየተጨፈጨፉ እንደሆነ በግልጽ እየታወቀ እነዚህ አሜሪካ ያሉት የህዋት አክቲቪስቶች የኦሮሞ ተወላጆች በአማራ ፋኖ ተጨፈጨፉ በማለት እልቂት እየቀሰቀሱ ነው። የብርሃነ መስቀል አበበን እጅግ አደገኛ መልእክት እያሰራጩ ነው።
بادي سباه يورمي مزمور مزمر اللبت يالوم كسك سوچن يادر غالوم يايل يتغريو تورنت كسك عشناه بالبيت منوم سلزي هون دار دار يالي اللون عفنغاج يهوات هايل ودليلا تورنت لياسك بويشلال بادي سابانا بورمي كجسوچن لماس ففاتي ميساروتم لزينوم سلام يمي فلق هايل كجس لمار قبي سرالنجي بكجسوش لي ساتا يركفكفم يونك شني تفتفاه كزي هايل غار جنونتن دالوم يوات اكتفيستوش يميا درغوتن زمچاننا يميا سراجوتن حاستن يامر رجاخ مملكت بكينوم يهجيك سنفن يونه يوات هايل كتورنتو بفيتنا بتورنتو مجيزي امريكا لي هونو يبروپوغاندا زمچوچن سيادرگي نبرنوم يزي اكالي هونو دغمو تگراي وست وتادراويو كفل وست يگنيال يي هايل ود مليون يميتگا يتگراي زبن كتقموچ ياسدرگو انكون كستتو ليتاقبال چالم ዋናን ከሳቃሾቹ አሜሪካ ዋሽንግተን ውስጥ የሚገኙትም ህወሓት አመራሮች ማለትም ስምነቱን የተቀበሉትና የፈረሙት አመራሮች ከዚህ ቡድን ጋር ያላቸውን ግንኙነት ካቋረጡ ሰነባብተዋል ዶክተር ደብረጽዮን በቅርቡ ለመጨረሻ ጊዜ ባደረጉት ንግግር ለዚህ ቡድን ጠንከር ያለ መልእክት አስተላልፎ ነበር መልእክቱ አጭር ስለሆነች እናስተውሳችሁም ውጭ ሆነው ለትግራይ ህዝብ መከራ አፍውይታ የማይፈልጉትን የትግራይ ህዝብ ሊሰማ ይገባም ይታገልንለት እኛነን ቆላተን ቢን ይወረድን እኛነን يموتن يقوصل نو إنيانن لهزبو كنيو جيمي كورو كوري لم سباتشن نوكيلن مكراوني كمس نو إنيانن هزبو سلامن دمي فلق يمن نوكو إنيانن سلزي يمي ربوري يمي وروتن هزبو مسماتي لبتم نبريالوتم ملكتو بكتتاه دكتر تيرو سادانوم جمرالو بسلمي بالو لواشنگتن وودن يتلالفنوم يبودن بطور نتوكت يديبلوماسي سروچن سي سراي نبره روبيستوچن تتكمو أمريكا كونغرس مانوچن سياسامني نبره نوم ኢትዮጵያን ካጓያሳገደህ በኢትዮጵያና በኤርትራ ላይ ማቀቦች እንዲጣሉ ስራዎችን ሲሰራ የነበረ ነው ጦርነቱን ህዋት ሳይሆን የኢትዮጵያና ኤርትራ ጦር እንደጀመሩ አድርጎ ተከታታይ ዘመቻዎችም ሲያደርግ ነበር ሰላም የማይፈልግና ኢትዮጵያን ለማተራመስ ከኦነግ ሸኔ ጋር ጭምር እየሰራ ያለ ቡድን ነው ያይልቡጭ ያለ ስለሆነ የጦርነት ጉዳቱ አይገባውም ከስተቱም አይማርም የትግራይን ደጋግሞ የተሳሳቱ ስሌቶችን ለህዋት እየሰጠ በጦርነቱ ልቂት እንዲደርስ አድርጓል ከጦርነቱ በፊት አማራ ተዳክሟል የክልሉ መንግስትና ህዝብ ተለያይቷል የሚል እምነት ነበረው ይህ ብቻ አይደለም ከጦርነቱ በፊት ኤርትራ ደክማለች ጦር የላትም ወጣቶቿ ተበታትኗል ኢኮኖሚዋ ወድሟል መንግስቷ ደክሟል ከህዝብ ተነጥላለች ወዘተ ብሎ ደምድሞ ነበረም ለዚህም ህዋት ጦር አዲስ አበባና አስመራ በቀላሉ ይገባል ይያለ ምራቡያኑን ጭምር ሲያሳምኑ የነበሩ ናቸው ጦርነቱ ሲጀመር ግን ሂሳቡ ልክ እንዳልነበር ተረጋግጧል አሁን አብዛኛው ህዋት አመራሮች ይንም ቡድን አንቀረው ተፍተውታል ነገር ግን ለማፈንገጥ እየሞከረ ያለው ህዋት ወታደራዊ ክፍል ከዚያል ጋር ለመቀናጀት መሞከሩ አይቀርም የዋሽንግተን ያለው ኃይል አማራ ጠንካራ አድርጃጀትና ፖለቲካ እንዲኖረው አይፈልግም ከፍተኛ የሆነ የአማራ ፍራት ያለበት ነው በተመሳሳይ ኤርትራ የምትባል ሀገር መፍረስ አሊያም መዳከም አለባት ብሎ ያምናል ዋና ግቡ ትግራይ የተባለች ሀገር በሌሎች ደም እንድትገነባ ነው ዳዊት ትግራይ ወጣት ረክፎ የትግራይ ሀገርነት ቢሳካ እንኳን የነሱ ምኞት ኢንቨስተር ሆነው ያነኑ ደሙን ያፈሰሰውን ህዝብ ድጋሚ ባሪያ ማድረግ ነው ይህ ኃይል ኤርትራ የምትባል ሀገር ያለች ትግራይ የምትባል ሀገር መመስረት አይቻልም ብሎ ያምናል በሌላ በኩል ደግሞ የአማራ ማህበረሰብ ያለ በኢትዮጵያ ውስጥ ድምጽ ሊኖረን ስለማይችል የማህበረሰብ መዳከም አለበት ብሎ ያምናል ለዚያም ነው ኦነግ ሸኔ የሚፈጽመውን ጭፍጨፋ ደግፎ ፕሮፖጋንዳዎችን እየሰራ ያለው ህዋት ሰዎች ላለፉት 30 አመታት የአማራን ማህበረሰብ እንደጠላትን የሚያዩትም ይሐቅ ነው የህዋት ሰዎች በተደጋጋሚ በኢትዮጵያ ውስጥ እኛ ምንመራው ጠንካራ የመንግስት ስርዓት እንዲኖር ከተፈለገ የአማራ ህዝብ መዳከም አለበት የሚል አቋም አላቸው ህዋት እንደ ድርጅት እንደ አማራ ህዝብ የሚፈራው ነገር የለም በዋሽንግተን የተቀመጠው ኃይልም የዚህ ሰለባ ነው የካሎነ በስተቀር በምንም ሞራል ቢሆን ወለጋ ቧናነት በአማራ ተወላጆች ላይ የሚፈጸመውን ጭፍጨፋ ሊደግፍ አይችልም የአማራ ህዝብና ኤርትራ ያለች ኢትዮጵያ ልትፈራርስ እንደማትችል እነሱ የሚመኙት ሀገርም ልትመሰረት እንደማትችል ጠንቅቆ ያውቃሉ ከሰሞኑ በሁለቱም ላይ ዘመቻዎችን አድርጓል ግጭቶች ላይ በግልጽ ሰዓት ሲያርከፈከፉ ከፍተኛ ጥበብ የተሰሩ ፎቶሾፖችንና በሌላ ሀገር የተፈጸሙ አሰቃቂ ቪዲዮዎችን ሲያሰራጩ ነበር በኦሮሚያ በሚገኙ የአማራ ተወላጆች ላይ ጭፍጨፋ እንዲፈጸም ጭምር ሲቀሰቅሱ ነበር አዲስ አበባን ጥያቄ የአማራ ብቻ ጥያቄ አድርገውም ሲያሰራጩ ነበር አንዳንዴ አውቀውም ሳይውቁ የመንግስት ባለስልጣናት ጭምር የዚህ ጥፋት ተባባሪ ሲሆኑ ይታያሉ የኃይል ብጥብጥ የሚፈጥርበትን እድል የሚሰጠው ራሱ መንግስት ነው አዲስ አበባ ባንዲራ ሰቅላለው መዝሙር አዘምራለው ብሎ ግርግር መፍጠር በራሱ
መንግስት ለነዚህ ኃይሎች የሚያበጣብጡበት አጀንዳ እንዲያገኙ አድርጓቸዋል። ሀገር እስክትረጋጋ ዙፋን እስኪጸና ባንዲራ ባይሰቀል በነበረበት ቢቀጥልስም ለማንኛውም ሰላም ለሀገራችን ኢትዮጵያ ይሁን አበቃን ስነ ጊዜን ተመኘን።